ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ ሰላም ሰላም ውድ ተማሪዎቻችን እንዴት ናችሁ? ዩኒት 4 ሌሰን 3 ላይ የተማርነው ስለ Coulomb's law of electrostatics በሚል ሰፋ አድርገን ተማምረናል። So in this lesson ስለ ኤሌክትሪክ ፊልድ እንማማራለን። ኤሌክትሪክ ፊልድ ማለት ምን ማለት ነው? አንድ ቻርጅድ በሆነ ቦዲ ላይ የራሱ የሆነ ኤሌክትሪክ ፊልድ አለው። ኤሌክትሪክ ፊልድ ማለት ምን ማለት ነው የሚለውን ሰፋ አድርገን እንማማራለን። So today's our lesson objective state the meaning of an electric field. ኤሌክትሪክ ፊልድ ምን እንደሆነ ሰፋ አድርገን የምንማማርበት ርዕስ ነው። The other lesson objective distinguish the elements that determine the strength of electric field strength at a given location. በማንኛውም ሎኬሽን ላይ ወይንም በተሰጠ ሎኬሽን ላይ የኤሌክትሪክ ፊልድ ስትሬንግዙ እንዴት ይሰላል የሚለውን ሰፋ አድርገን እንማማራለን። እንዲሁም how to calculate the electric field strength, the magnitude of electric field strength እንዴት ማቴማቲካሊ ድራይቭ አድርገን ጥያቄዎችን ካልኩሌት ማድረግ እንችላለን መስራት እንችላለን በሚለው ሰፋ አድርገን የምንማማርበት ርዕስ ነው። ከኔ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። First, what does mean electric field? Electric field ማለት ምን ማለት? So what does mean electric field? Electric field is a region or a boundary around the electric charge where the electrostatic force exists. Electrostatic force exists የሚያደርግበት region ወይንም ደግሞ boundary ምን ይባላል? Electric field region ይባላል ማለት ነው። Look, ለምሳሌ ይሄ ፖዚቲቭሊ የሆነ ቻርጅድ ቦዲ ነው። ይሄ ደግሞ ኔጌቲቭሊ ቻርጅድ የሆነ ቦዲ ነው። ከዚህ በፊት አንድ ቦዲ ቻርጅድ ነው አይደለም የምንለው በምንድን ነው የምንለየው? አንድ ቦዲ ለምሳሌ ፖዚቲቭሊ ቻርጅድ ከሆነ the number of proton is greater than the number of electrons ሲሆን የፕሮቶኑ መጠን የፕሮቶን ቻርጁ መጠን ከኤሌክትሮን ቻርጅ መጠን ከበለጠ ፖዚቲቭሊ ቻርጅድ ይባላል። ስለዚህ ይሄ እንደምታዩት ፖዚቲቭሊ ቻርጅድ ቦዲ ነው። ይሄ ደግሞ ኔጌቲቭሊ ቻርጅድ ቦዲ ነው። ይሄ ቦዲ ለምሳሌ if the number of electron is greater than the number of proton charge ከሆነ ይሄ ቦዲ ኔጌቲቭሊ ቻርጅድ ቦዲ ይባላል። ሶ እንደምታዩት ይሄ ፖዚቲቭሊ ቻርጅድ ነው፣ ይሄ ደግሞ ኔጌቲቭሊ ቻርጅድ ቦዲ ነው። ስለዚህ ለምሳሌ በሁለቱ ቻርጅ መካከል ብናጠጋጋቸው ምን ይደራረጋሉ? ይሳሳባሉ። ሶ according to Coulomb's law Coulomb ምንድነው የሚለው? በሁለቱ ቻርጆች መካከል ለምሳሌ ይሄን ቻርጅ 1 ይሄን ደግሞ ቻርጅ 2 ብዬ በሰየመው በሁለቱ መካከል ያለውን የፎርስ መጠን ለማወቅ ኤሌክትሮስታቲክ ፎርስ ይባላል። ይሄ ኤሌክትሮስታቲክ ፎርስ the force exists between the two charges በቻርጆች መካከል የሚፈጠር ፎርስ ኤሌክትሮስታቲክ ፎርስ ይባላል። ኤሌክትሮስታቲክ ፎርስ is equal to electrostatic constant the product of the two charge q1 and q2 over ያላቸው ርቀት ከዚህ ያለው ርቀት በጣም ወሳኝነት አለው። ሶ ሞር ክሎዘር በሆነ ቁጥር የስበት የመሳሳብ አቅማቸው ይጨምራል። ይሄ ያለው ርቀታቸው ደግሞ እየተራራቁ ሰፓሬሽን ዲስታንሱ እየጨመረ ከመጣ ያላቸው የመሳሳብ ሬት ይቀንሳል። ኢንቨርስ የሆነ ሪሌሽንሺፕ ነው። ሶ the square of the separation distance between them r square እናደርጋለን። ስለዚህ the magnitude of electrostatic force between the two charge ፎርሱ በዚህ መልኩ ነው። ሶ በቻርጆች መካከል ምን አለ? የስበት ኃይል አለ ወይንም ደግሞ የመገፋፋት ኃይል አለ ብያቸዋለሁ። ስለዚህ ሲሚላር ቻርጅ ይሄ ለምሳሌ ኔጌቲቭሊ ቻርጅድ ቢሆን ፖዚቲቭ ሳይሆን ኔጌቲቭ ይሄም ኔጌቲቭ ቢሆን ሪፔል ይደራረጋሉ ይገፋፋሉ። ወይንም ደግሞ ይሄም ፖዚቲቭ ይሄንም ደግሞ ፖዚቲቭሊ ቻርጅድ ባረጋው ይሄም እንደዚህ ምን ይደራረጋል? ይገፋፋል። የሚገፋፉበት ፎርስ ኤሌክትሮስታቲክ ፎርስ ይባላል። ኤሌክትሪክ ፊልድ ግን ኤሌክትሪክ ፊልድ የምንለው ይሄ ቻርጅ አትራክት ወይንም ሪፔል የሚያደርግበት የራሱ የሆነ ባውንደሪ ያለው ክልል አለው። ሶ ለምሳሌ ሞር ስትሮንግ የሚሆነው የስበት ኃይሉ ወደዚህ ስንጠጋ ነው። እየራቅን ስንሄድ ያለው የኤሌክትሮስታቲክ ፎርስ መጠኑ እየቀነሰ ይመጣል። ሶ ሰምዌር ላይ እንደውም በጣም ከራቀ ከቻርጅ ከሆነ ቦዲው እየራቅን በሄድን ቁጥር የኤሌክትሮስታቲክ ፎርስ መጠኑ እየቀነሰ ኃይሉ ይቀንሳል። አትራክት ወይ ሪፔል የሚያደርግበት አይደል? ስለዚህ ይሄ ቻርጅ የራሱ የሆነ የሚስብበት ወይንም ደግሞ ሪፔል የሚያደርግበት ሪጅን ወይም ባውንደሪ ምን ይባላል? ኤሌክትሪክ ፊልድ ይባላል ማለት ነው። ኦኬ ሶ ኤሌክትሪክ ፊልድ የምንለው ሪጅን ወይንም ባውንደሪ ነው። ምን የሚል ኤሌክትሮስታቲክ ፎርሱ ኤግዘርት የሚሆንበት ፊልድ ማለት ነው። ኦኬ ሶ ዲያግራሙ ጋር እንደምትመለከቱት ብዙ ጊዜ ፖዚቲቭ ቻርጅ ከሆነ ኤሌክትሪክ ፊልድ ላይኑ አቅጣጫው ወደ ውጭ ነው። ሶ ይሄን እንደምታዩት አውትዋርድ ዳይሬክሽን ነው። ሶ ኤሌክትሪክ ፊልድ ቬክተር ኳንቲቲ ነው፣ አቅጣጫ አለው። ስለዚህ ኤሌክትሪክ ፊልድ
የፖዚቲቭ ቻርጅ አውትዋርድ ዳይሬክሽን ሲሆን እንደምታዩት ኔጌቲቭሊ ቻርጅድ ከሆነ ደግሞ ኤሌክትሪክ ፊልድ ላይኑ ኢንሳይድ ነው ወደ ውስጥ ነው የሚያሳየው ማለት the direction of electric field for the negative charged body inward direction ሲሆን ፖዚቲቭ ቻርጅድ ቦዲ ከሆነ ደግሞ አውትዋርድ የሆነ ኤሌክትሪክ ፊልድ ዳይሬክሽን አለው ማለት ነው። ኦኬ so what's the property of electric field lines እነዚህ ያየናቸው ፊልድ ላይኖች ምን አይነት ባህሪ ያላቸው የሚለውን ሰፋ አድርገን እንየው። so the property of electric field lines the first the field lines never intersect or cross each other ምንም ቢፈጠር እነዚህ ፊልድ ላይኖች አንዱ ባንደኛው ላይ ምን አይደራረጉም ኢንተርሴክት ወይ ክሮስ አይደራረጉም። for example so እንደምታዩት እዚህኛው ፖዚቲቭ ቻርጅ አለን ቻርጅ ሪፕሬዘንትድ ባይ q አይደለ ይሄ ደግሞ ኔጌቲቭሊ ቻርጅ ነው q ነው። ስለዚህ በዚህ ሁለቱ ቻርጆች መካከል ይሄ ፖዚቲቭ ቻርጅ ነው ይሄ ደግሞ ኔጌቲቭሊ ቻርጅድ ቦዲ ነው። እነዚህ ፊልድ ላይኖች እንደምታዩቸው ይሄኛው ፊልድ ላይን ከዚህኛው ጋር ወይንም ከዚህኛው ጋር ክሮስ አይደራረጉም። so always ያንዳንዱ ፊልድ ላይን አቅጣጫውን ቤንድ አድርጎ አንዱ ካንዱ ጋር ምን አያደርግም ወይን ኢንተርሴክት አያደርግም ወይንም ደግሞ ክሮስ አይደራረጉም። so ይሄ ትክክል አይደለም ማለት ስለዚህ እያንዳንዱ ፊልድ ላይን የሚወጣው ፊልድ ላይን ከዚህ ወደዚህ እንኳን ሙቭ ቢያደርግ ክሮስ አይደራረጉም። so ያንዳንዱ ለምሳሌ ይሄ አውትዋርድ ነው ሁለቱም ብናጠጋጋቸው አውትዋርድ ኢንዋርድ ዳይሬክሽን አውትዋርድ ኢንዋርድ ነው ይሄኛውም እንደዚህ አውትዋርድ ኢንዋርድ ዳይሬክሽን ፓተርኑን እንኳን ድሮ ብናደርገው the electric field lines ብናያቸው ይሄ አውትዋርድ ኢንዋርድ ዳይሬክሽን አለው ማለት ነው። ኦኬ so ያንዳንዱ ፓተርን በትክክል ማስቀመጣለ ይሄንም አውትዋርድ ኢንዋርድ ዳይሬክሽን so ያንዳንዱ ስናያቸው በዚህ አይነት ፓተርን ከአንደኛው ፊልድ ላይን ኤሌክትሪክ ፊልድ ላይን ምን አይደራረጉም ኢንተርሴክት ወይንም ደግሞ ክሮስ አይደራረጉም አንደኛውን ክሮስ አድርጎ ሌላኛው ፊልድ ላይ ሙቭ አያደርግም ማለት ነው። The other property of electric field line is the field lines are perpendicular to the surface of the charge ይላል። so ያንዳንዱ ኤሌክትሪክ ፊልድ ላይን ከቻርጅድ ከሆነ ቦዲው ሰርፌስ ጋር ምን አይነት ዳይሬክሽን አለው perpendicular look so here is a field line አይደለ ፊልድ ላይኑ ይሄ ነው። so ይሄን እንደ ኤግዛምፕል በወስደው ወይንም ደግሞ ይሄኛው ፊልድ ላይን እንደ ኤግዛምፕል በወስደው እያንዳንዱ ለምሳሌ ይሄ የቦዲው ሰርፌስ ጋር ፊልድ ላይኑን ባየው ምን ይመስላል ፐርፐንዲኩላር ነው። ሶ ድሮ ባደረገው ለምሳሌ እዚህ ጋር ይሄ ሰርፌስ ነው የቻርጅድ የሆነ ቦዲ ሰርፌስ ነው ፊልድ ላይኑ ፖዚቲቭ ቻርጅ ከሆነ አውትዋርድ ነው። ይሄ ኤሌክትሪክ ፊልድ ላይን ዳይሬክሽን ከቻርጅድ ከሆነ ቦዲ ሰርፌስ ጋር ፐርፐንዲኩላር ኢማጂነሪ ላይን ብሰሉ ስንት ዲግሪ ይፈጥራል 90 ዲግሪ ይፈጥራል ማለት ነው። ሶ ኤሌክትሪክ ፊልድ ላይን is the perpendicular is the surface of a board charged body charged ከሆነ ቦዲ ጋር ኤሌክትሪክ ፊልዱ ስንት ዲግሪ ይፈጥራል 90 ዲግሪ ይፈጥራል የሚለው ለመግለጽ there is the magnitude of the charge and the number of field lines are proportional to each other ይላል። so the magnitude of charge አንድ ቦዲ ቻርጅድ የሆነ ቦዲ ነው እንላለን ምን ያህል አማውንት ኦፍ ቻርጅ እንዳለው ግን ኤስቲሜት ብናደርግ ብዙ ጊዜ የቻርጅ መጠኑ ከጨመረ ፕሮፖርሽናሊ የፊልድ ስትሬንግዙም የፊልድ ላይኑ መጠንም አብሮ ምን ያደርጋል ይጨምራል ነው። የቻርጅ መጠኑ በቀነሰ ቁጥር ግን ያንዳንዱ ፊልድ ላይን ከዛ ቻርጅድ ቦዲ አራውንድ ዘ ቻርጅድ ቦዲ የሚወጣው ፊልድ ላይን ምንድነው አብሮ ይቀንሳል ፕሮፖርሽናል ይዘት አለው ማለት ነው። ኦኬ ሶ አንድ ቦዲ ምን ያህል ክሎምብ ቻርጅ አለው ቻርጅ ማለት የኤሌክትሮኖች ወይንም የፕሮቶኖች ስብስብ ማለት ነው። ሶ ያ ቦዲ ቻርጅድ ቦዲ በሚሆንበት ሰዓት የፕሮቶን መጠኑ ለምሳሌ ፖዚቲቭሊ ቻርጅድ ቦዲ ነው ብለን ካሰብን የቻርጅ መጠኑ ኤክስትሪምሊ ከበዛ የፊልድ ላይኑ መጠንም አብሮ ምን ይሆናል ይጨምራል። ወይራስ የቻርጅ ዛ ቦዲ ላይ የቻርጅ መጠኑ ፕሮፖርሽናሊ ይቀንሳል። ሉክ ለምሳሌ እዚህ ጋር እንደምታዩት ይሄ ቦዲ ቻርጅድ ቦዲ ነው። ለምሳሌ እዚህ ጋር ድሮ ላድርገው ይሄ ቦዲ ለምሳሌ ኔጌቲቭሊ ቻርጅድ ነው። ሶ እዚህ ቦዲ ላይ ያለው የቻርጅ መጠን ኮንሰንትሬሽኑ ብዙ ቻርጆች ካሉ የፊልድ ላይኑ መጠንም አብሮ ምን ያደርጋል ማለት በጣም ኤክስትሪምሊ ብዙ ይሆናል። ኦኬ ሚሊየንስ ኦፍ ፊልድ ላይንስ ይፈጠራሉ ፕሮፖርሽናሊ እንደ ቻርጁ አማውንት ነው ማለት ነው። ኦኬ ሶ እዚህ ጋር ያለው የቻርጅ መጠን ነገር ግን የቻርጅ ኮንሰንትሬሽኑ በጣም ትንሽ ከሆነ የፊልድ መጠኑም አብሮ የተወሰነ ይቀንሳል ማለት ነው። ሶ always the number of ወይንም ደግሞ
እያንዳንዱ ፊልድ ላይን በቻርጁ ኮንሰንትሬሽን ቦዲ ላይ ባለው የቻርጅ ኮንሰንትሬሽን ምን ይሆናል ዲፔንድ ይሆናል ያን ለመግለጽ ነው so the magnitude of the charge and the number of field lines are proportional to each other so the field lines originated at the positive charge and terminate at the negative charge so let's መጀመሪያ ላይ እንዳልነው ፖዚቲቭ ቻርጅ ከሆነ ኦሪጂኔት የሚያደርገው ወይም ደግሞ አውትዋርድ የሆነ ኤሌክትሪክ ፊልድ ላይን አለው and terminate አድርገው ወደ ውስጥ ወደ ኢንሳይድ የሚያሳየው ደግሞ ኔጌቲቭ ቻርጅ ሲሆን ነው so always the field lines እነዚህ ፊልድ ላይንስ always ፖዚቲቭ ቻርጅ ከሆነ ምንድነው ኦሪጂኔት የሚወጡበት ነው ተርሚኔት አድርገው ደግሞ ወደ ውስጥ የሚያሳየው ዳይሬክሽን የሚያሳየው ኢንዋርድ ዳይሬክሽን የሚያሳየው ደግሞ ኔጌቲቭ ቻርጅ ነው ማለት ነው ኦኬ so always and ፖዚቲቭ ቻርጅ ወደ ኔጌቲቭ ቻርጅ ኦሪጂኔት ያደርጋል ወደዚህ ደግሞ ተርሚኔት አድርገው ወደ ውስጥ ያሳያል አቅጣጫው ማለት ነው ኦኬ ይሄ ፊልድ ላይን አቅጣጫ ነው and also እዚህ ጋርም እንደምታዩት የፊልድ ላይን አቅጣጫው ይሄኛው ኦሪጂኔት የሚያደርግ ይሄ ተርሚኔት አድርገው ወደ ውስጥ የሚገባበት የፊልድ ላይን አቅጣጫችን ድሮ ስናደርግ በዚህ መልኩ መሆን አለበት ፖዚቲቭ እና ኔጌቲቭ ከሆነ ማለት ነው ኦኬ ሶ ፓተርናችን በዚህ መልኩ ማስቀመጥ ይኖርብናል ከዚህ አውትዋርድ ኢንዋርድ ዳይሬክሽን ማለት አቅጣጫችን ይሄ ነው the other property of electric field line the lines of force bend together when the particles with unlike charges attract each other and the lines bend apart when the particles with like charges repel each other so the law of electrostatics ምንድነው የሚለው በተመሳሳይ ቻርጆች መካከል ተመሳሳይ ስንል ኔጌቲቭ ከኔጌቲቭ ቻርጅ ፖዚቲቭ ከፖዚቲቭ ቻርጅ ማለት ነው ኦኬ ሶ ምን ይደራረጋሉ ይገፋፋሉ so the lines of force በፎርስ ማለት በማን በቻርጆች መካከል the lines of force bend together when the charged particles charged የሆኑ ፓርቲክሎች ወይም charged የሆነ ቦዲ መካከል unlike charges unlike ማለት የማይመሳሰሉ ከሆኑ unlike ለምሳሌ ይሄ የሚያሳያችሁ እዚህ ጋር ፖዚቲቭ ቻርጅ ነው አይደል አንዳንዴ ስሞል ኪው መጠቀም ትችላላችሁ ወይ ካፒታል ኪው መጠቀም ትችላላችሁ ይሄ ደግሞ ኔጌቲቭ ቻርጅ ነው አይደል ስለዚህ ፖዚቲቭ እና ኔጌቲቭሊ ቻርጅድ በሆኑ ቦዲዎች መካከል ምንድነው አትራክሽን ነው ወይስ ሪፐልሽን ፎርስ ነው የሚኖረው ይገፋፋሉ ወይስ ይሳሳባሉ ስንል የማይመሳሰሉ ቻርጆች ከሆኑ ይሳሳባሉ ዋን አናዘር አትራክት ይደረጋል ለምን እዚህ ጋር ኤሌክትሪክ ፊልድ ላይንስ እንደምታዩት ዋን አናዘር አውትዋርድ ኢንዋርድ ነው የሚለው ይሄኛውም እንደዚሁ ወደዚህ ሙቭ አድርጎ እያስጠጋው ነው የሚመጣው ስለዚህ በሁለቱ አንላይክ ቻርጆች መካከል ምንድነው የሚኖር ተመሳሳይ ከሆነ ኦፖዚት ቻርጅ ወይንም ደግሞ ፖዚቲቭ እና ኔጌቲቭ እና ፖዚቲቭ ቻርጅ ከሆነ ምን ይደር አንላይክ ቻርጅስ ዊል አትራክት ኢች አዘር ስለዚህ በሁለቱ ቻርጅ አንላይክ ቻርጆች ናቸው ምን ይደራረጉ አትራክት ይደራረጋል አትራክሽን ነው የሚኖረው ኦኬ አትራክሽን ፎርስ ይኖራል ኦኬ ይመሳሳል ነገር ግን the lines bends apart when the particles with like charges like ማለት ይሄ ኔጌቲቭ ቻርጅ ነው ይሄም ኔጌቲቭ ቻርጅ ስለዚህ ሲሚላር የሆኑ ቻርጆች ተመሳሳይ ፖላሪቲ ያላቸው ኔጌቲቭ ከኔጌቲቭ ጋር ወይንም ደግሞ ፖዚቲቭ ቻርጅ ከፖዚቲቭ ቻርጅ ጋር ቢሆን ምን ይደራረጋሉ ይገፋፋሉ ማለት ነው ኦኬ ሶ እዚህ ጋር ይሄ ኔጌቲቭ ነው ይሄ ኔጌቲቭ ነው ሶ ኔጌቲቭ ከሆነ የኤሌክትሪክ ፊልድ ላይን ዳይሬክሽኑ ኢንዋርድ ነው ይሄም ኔጌቲቭ ከሆነ ኢንዋርድ ነው ነገር ግን ፖዚቲቭ ከሆነ ኤሌክትሪክ ፊልድ ላይን አውትሳይድ ወይንም ወደ ውጭ ነው አቅጣጫው የሚያሳየው ስለዚህ ሁለቱን ሲሚላር የሆኑ ቻርጆች ወይንም ተመሳሳይ ፖላሪቲ ያላቸውን ቻርጆች ብናጠጋጋቸው ምን ይደራረጋሉ ይገፋፋሉ ሶ እዚህ ጋር ጋፕ ይፈጠራል ስፔስ ይፈጠራል ኦኬ ቫኪዩም ይሆናል የመገፋፋት ዋን አናዘር ያንዳንዱ ፊልድ የመገፋፋት ስሜት ያሳድራሉ ማለት ነው ኦኬ ሶ the lines of force lines bending apart when the particles with like charges will repel each other ስለዚህ እዚህ ጋር ምንድነው የሚኖረው repulsion force አለ ይገፋፋሉ ብለን በቀላሉ ምን ማድረግ እንችላለን ማስቀመጥ ይችላል አንደኛው ፕሮፐርቲ ነው ሶ በተመሳሳይ ቻርጆች መካከል repulsion force ይኖራል ላይንስ ኦፍ ፊልዳቸውንም እንደዚህ ድሮ አድርገን በመካከል repulsion ከሆነ ላይክ ስፔስ አይነት ክፍተት የመፍጠር እየተገፋፉ በሚፈጥሩ ሲፈጥሩ ፊልዶቹ ክሮስ ስለማይደራረጉ ዋን አናዘር ስፔስ ይፈጥራሉ ይገፋፋሉ ማለት ነው ኦኬ ሶ ፖዚቲቭ ከሆነም አውትዋርድ ዳይሬክሽን ይሆንና እንደዚሁ ተመሳሳይ የሆነ ፓተርን repulsion force unlike charges ግን ፖዚቲቭ ከኔጌቲቭ ከፖዚቲቭ ቻርጅ ጋር ምን ይፈጥራል
attraction force ይፈጥራል። so electric field strength እንዴት ነው ማወቅ የሚቻለው? so አንድ የሆነ charged body ቢኖረን electric field strength የሚጨምረው የቱ ጋር ነው የሚቀንሰውስ ምኑ ጋር ነው የሚለውን ካልኩሌት እናደርግ። so the electric field strength at any point in the space ላይ ወይንም ደግሞ any place ላይ ያለውን የፊልድ strength ለማወቅ በቀላሉ electric field represented by E ነው and also vector quantity ነው is equal to the force between charge በቻርጆች መካከል የሚኖረው force we said electrostatic force per unit charge exerts on the positive test charge. So electric field strength is equal to electrostatic force divided by a positive test charge ብለን በቀላሉ ምን ማድረግ electric field strength-ን በዚህ ካልኩሌት ማድረግ እንችላለን። so look ለምሳሌ ይሄ ፖዚቲቭ ቻርጅድ የሆነ ቦዲ ነው። so here is q እንበለው charge q so በዚህ ቻርጅ መካከል ይሄ ቻርጅ q እንበለውና ኤሌክትሪክ ፊልድ ስትሬንግዙን ለማወቅ around the charge ኤሌክትሪክ ፊልድ ስትሬንግዙ እንዳልኳችሁ ወደ ቻርጁ በተጠጋን ቁጥር የፊልድ ስትሬንግዙ ምን እየሆነ ነው የሚሄደው እየጨመረ ይመጣል። በራቅን ቁጥር ደግሞ የፊልድ ስትሬንግዙ እየቀነሰ ይመጣል። when the charged body and test charge a unit charge ብትኖረን a single charge so ቴስት ለማድረግ ነው የምንጠቀምባት ቺን ቻርጅ a unit charge single charge ብትኖረን so ብዙ ቴስት ቻርጅ ፖዚቲቭ ቻርጅ ነው የምንጠቀመው so ምን ይደራረጋሉ ይገፋፋሉ አይደለ so ያለውን ኤሌክትሪክ ፊልድ ስትሬንግዝ ከዚህኛው ዋናው ቻርጅ ጋር ያለውን ርቀት ማወቅ ያስፈልጋል so ለምሳሌ እቺ ቴስት ቻርጇ ወደዚህ በቀረበች ቁጥር እየተጠጋች ቴስት ቻርጇን ስናስጠጋ እዚህ አካባቢ ብናረግ አሁን ከዚህ ያለውን ርቀት r1 እንበለው እዚህ ጋር ሲሆን ደግሞ ለምሳሌ r2 ብለን እንሰየመው እዚህ አካባቢ ላይ ርቀቱን ደግሞ ቼክ ለማድረግ r3 እንበለው so more r3 ላይ ስናየው በጣም ተራርቀዋል so የመጋፋፋት አቅማቸው at this distance በጣም ይቀንሳ ስትሬንግዙም የኤሌክትሪክ ፊልድ ስትሬንግዙም ይቀንሳል ነገር ግን እዚህ ፖይንት ላይ ቼክ ስናደርግ 3 ፖይንቶች ላይ ሞር ስትሮንግ የሆነ ኤሌክትሪክ ፊልድ የሚኖረው ከቻርጁ ጎን ሲሆን ነው ስለዚህ በጣም ክሎዘር በሆነ ቁጥር የፊልድ ስትሬንግዙ መጠን ይጨምራል so the magnitude of electric field strength ለማወቅ electric field is equal to ከዚህ ኤሌክትሮስታት በሁለቱ ቻርጆች መካከል የሚኖረው ፎርስ ኤሌክትሮስታቲክ ፎርስ divided by a test charge positive test charge so ከዚህ በፊት ግን እንደተማርነው ምን ተባብለናል electrostatic force ስንፈልግ electrostatic force is equal to በቻርጆች መካከል ያለው ኮንስታንት ቫልዩ electrostatic constant the product of the two charge እዚህ ጋር ቻርጅ ትልቁን ቻርጅ q ባለው ትንሿ ቻርጅ ደግሞ ቻርጅ ስሞል q ወይም ቴስት ቻርጅ ነች ኦቨር ያላቸው ርቀት ከዚህ ያለው ወይን ከዚህ ያለው ርቀት the square of the separation distance between the charge ማለት ነው so this substitute electric field strength ለማወቅ ይሄኛውን ትንሽ አጅስት እናደርገው 1 over charge ሲባዛ electrostatic force so 1 times electrostatic force ማለት ነው over charge ይሄ ራሱ ነው okay so 1 over charge times electrostatic force ደግሞ ማለት ይሄን ፎርሙላ እናስገባለን so በቴስት ቻርጇና በዚህ ቻርጅ መካከል ያለው የፎርስ መጠን ማለት ነው so ያለው የፎርስ መጠን repulsive force electrostatic constant times charge q ይሄኛው ቻርጅ ቴስት ቻርጇ small q divided by r square ያለው የርቀት መጠን so እቺኛዋ ቻርጅ በዚህኛው ቻርጅ ቴስት ቻርጅ ትጣፋና electric field at any point ለምሳሌ ቴስት ቻርጇ እዚህ አካባቢ ስትሆን ባለው ርቀት መጠን ያለውን ኤሌክትሪክ ፊልድ ስትሬንግዝ ለማወቅ ምን ያስፈልገናል ይሄ ማቴማቲካሊ የሆነ ኢኩዌሽን ያስፈልጋል ስለዚህ ኤሌክትሪክ ፊልድ ስትሬንግዝ is equal to electrostatic constant times charge የዚህ ቻርጅ ኮንሰንትሬሽን ሲካፈል ያለው ርቀት መጠን so በቀላሉ በዚህ ፎርሙላ ምን ማድረግ እንችላለን ማለት ነው ማግኘት እንችላለን so የኤሌክትሪክ ፊልድ ስትሬንግዙ at any point ርቀቱ r በጨመረ ቁጥር የኤሌክትሪክ ፊልድ ስትሬንግዙ ይቀንሳል so r the separation distance between the charge and the test charge ወይንም ደግሞ
the electric field strength at any point ከቻርጁ ማንኛውም ርቀት ላይ ያለውን የኤሌክትሪክ ፊልድ ስትሪንግዝ ለመለካት r ሲጨምር ወይንም ርቀቱ ሲጨምር ከቻርጁ ስንርቅ ኤሌክትሪክ ፊልድ ስትሪንግዙ ይቀንሳል እንዲሁም ክሎዘር በሆነ ወደ ቻርጁ በቀረበ ቁጥር r ቫልዩ ከቀነሰ ኤሌክትሪክ ፊልድ ስትሪንግዙ ይጨምራል ማለት ነው ስለዚህ ኤሌክትሪክ ፊልድ and distance ኢንቨርስ የሆነ ሪሌሽንሺፕ ነው ያላቸው ማለት ነው ኦኬ ኢንቨርስ የሆነ ሪሌሽንሺፕ ነው ያላቸው ስለዚህ ኤሌክትሪክ ፊልድ ስትሪንግዝ at any point ለመፈለግ electric field strength is equal to electrostatic constant times charge over distance square ብለን በቀላሉ estimate ማድረግ እንችላለን so the unit of electric field strength is newton per coulomb ነው electric field በe ይወከላል unit of e electric field is ምንድነው newton per coulomb ነው ኒውተን የፎርስ ነው ቻርጅ ደግሞ coulomb ነው ስለዚህ የኤሌክትሪክ ፊልድ ዩኒት ኒውተን ፐር coulomb ነው እንላለን ሌላው ኤሌክትሪክ ፊልድ ቬክተር ፊዚካል ኳንቲቲ ነው አቅጣጫ አለው so if the charge is positive ለምሳሌ ይሄ ፖዚቲቭ ቻርጅድ ከሆነ the electric field has the same direction of the force acting on the charge ብዙ ጊዜ ከዚህ ቻርጅ የሚወጣው ፎርስ እና የፊልድ አቅጣጫው ፖዚቲቭ ቻርጅ ከሆነ ሁለቱም ኤሌክትሪክ ፊልዱ ኤሌክትሮስታቲክ ፎርሱም ምንድናቸው the same direction አላቸው ተመሳሳይ ቻርጅ አላቸው ነገር ግን ኔጌቲቭሊ ቻርጅድ ቦዲ ከሆነ thus electric field is a vector physical quantity and if the charge q a charge negatively charged body ከሆነ the direction of electric field እንደምታዩት inward ነው ኤሌክትሮስታቲክ ፎርስ ደግሞ ዳይሬክሽኑ outward ነው ስለዚህ የኤሌክትሪክ ፊልድ እና የኤሌክትሮስታቲክ ፎርስ አቅጣጫ ምን ይሆናል ማለት ነው ኦፖዚት ይሆናል መቼ when the body is negatively charged body ከሆነ ኦፖዚት አቅጣጫ ይኖራቸዋል ሌላኛው ፕሮፐርቲ ይሄ ነው so ብዙ ጊዜ ኤሌክትሪክ ፊልድ ስትሪንግዝ at any point ለምሳሌ እዚህ አካባቢ ፈልጉ ብንባል ምንድነው የምናደርገው ስለዚህ ለምሳሌ እቺን ፖይንት 1 ልበላት እቺኛውን ፖይንት 1 ይሄንኛውም ሁለተኛው ፖይንት 2 ላይ ፈልጉ እዚህ አካባቢ ቀረብ ያለ ደግሞ ፖይንት 3 so በግምት ለምሳሌ ኤሌክትሪክ ፊልድ ስትሪንግዙ ሞር ስትሮንግ የሚሆነው አካባቢ ነው ወደ ቻርጁ ሲጠጋር ኤሌክትሪክ ፊልድ ስትሪንግዙ ዊክ የሚሆነው አካባቢ ነው እዚህ አካባቢ ላይ ከቻርጁ ስንረግ ነው so at any point electric field strength ለመፈለግ electric field strength is equal to electrostatic force divided by test charge so test charge እዚህ አካባቢ test charge q ቢኖረን እዚህ አካባቢ test charge q ቢኖረን እዚህ አካባቢ test charge q ቢኖረን ከቴስት ቻርጁ እስከ ቻርጅ ከሆነ ቦዲ ያለው ዲስታንስ ኤስቲሜትን ማድረግ እንችላለን ርቀቱን ከዚህ ያለው ርቀት ሶ ከቻርጁ እስከ ፖይንት 1 ላይ እዚ ነጥብ የሰጠነው ፖይንት ላይ ቻርጅ ቴስት ቻርጅ ቢኖረን ያለው ርቀት r1 ብንለው ኤሌክትሪክ ፊልድ ስትሪንግዝ at point 2 ወይንም ደግሞ እስከ ቴስት ቻርጁ ያለው ዲስታንስ r2 ብንለው ከዚህ ያለው ርቀት ደግሞ r3 ብንለው እያንዳንዱ ኤሌክትሪክ ፊልድ ስትሪንግዝ ለመፈለግ ምንድነው የምናደርገው electric field in other way k times charge q ይሄ ኔጌቲቭሊ ቻርጅድ የሆነ ቦዲው ያለው የቻርጅ መጠን ሲካፈል r square ስለዚህ ኤሌክትሪክ ፊልድ ስትሪንግዝ at a point 1 ስንፈልግ ኤሌክትሪክ ፊልድ 1 እናደርጋለን ቻርጅ ኦልሬዲ ይሄ ትልቁ ቻርጅ ነው r ኬት ያለው ርቀት ነው ይሄ ቻርጅ እስከዚህ ፖይንት ያለው ርቀት r1 እናደርጋለን ሌላው ኤሌክትሪክ ፊልድ 2 ከዚህ ያለው የቻርጅ መጠን ስናየው ኤሌክትሪክ ፊልድ ስትሪንግዝ 2 is equal to k times q over r2 square እናደርጋለን the other electric field 3 እዚህ አካባቢ ላይ ያለውን ኤሌክትሪክ ፊልድ ስትሪንግዝ ለማወቅ ኤሌክትሪክ ፊልድ ስትሪንግዝ e3 is equal to electrostatic constant times charge divided by r square r ምንለው ከዚህ ያለው ርቀት ነው r3 so ይሄ ዲስታንስ ባነሰ ቁጥር ኤሌክትሪክ ፊልድ ስትሪንግዝ ይጨምራል ያለው የዲስታንስ መጠን በጨመረ ቁጥር ደግሞ ኤሌክትሪክ ፊልድ ስትሪንግዝ ይቀንሳል ስለዚህ ይሄ ርቀቱ ስለጨመረ ኤሌክትሪክ ፊልድ ስትሪንግዝ ኮምፓራቲቭሊ ሶስቱንም ካልኩሌት ብናደርግ ኤሌክትሪክ ፊልድ ስትሪንግዝ ቀንሶ የምናገኘው at point 1 ላይ ነው point 1 ላይ ኤሌክትሪክ ፊልድ ስትሪንግዝ ይቀንሳል ሞር ስትሮንግ የሚሆነው ደግሞ at point 3 ላይ point 3 ላይ ሶስተኛው ነጥብ ላይ ቴስት ቻርጅ ቢኖረን ያለው ኤሌክትሪክ ፊልድ ስትሪንግዝ ምን ያህል ይሆናል ብለን ካልኩሌት ስናደርግ ሞር ከፍተኛ ኤሌክትሪክ ፊልድ ስትሪንግዝ የምናገኘው at point 3 ነው ማለት ነው ኦኬ ሶ
the magnitude of electric field strength በዚህ ካልኩሌት ካደረግን ዳይሬክሽኑን ደግሞ ዲተርማይን ለማድረግ if the charge is negative charged body ከሆነ the direction of electric field is opposite direction of the force ሲሆን if the charged body is positively charged ከሆነ ደግሞ the direction of electric field is the same to that of electrostatic force ብለን በቀላሉ መናገር እንችላለን ማለት ነው። ሶ ይሄን ይመስላል የዛሬ ትምህርታችን ስለ ኤሌክትሪክ ፊልድ እንዴት ካልኩሌት እንደምናደርግ ማግኒቲዩዱን እና ዳይሬክሽኑን ፕሮፐርቲ ኦፍ ኤሌክትሪክ ፊልድ እንዴት ማወቅ ለምሳሌ ኤሌክትሪክ ፊልድ የራሱ የሆነ ፕሮፐርቲ እንዳለው በሰፊው አይተናል። በቻርጆች መካከል if like charges ተመሳሳይ ቻርጆች ሪፔል እንደሚደረጉና unlike charges ደግሞ አትራክት እንደሚደረጉ አይተናል። እንዲሁም what does mean electric field ኤሌክትሪክ ፊልድ ማለት ምን ማለት ነው የሚለውን ኮንሰፕት ሰፋ አድርገን ተማምረናል። በሌላ ርዕስ በሌላ ሌሰን እስክንገናኝ ድረስ ሰላም ነው። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ